እንደ ወንጀል ተቆጥሮ ያው በአዋሽ 40 ቆይቼ ነው በቅርቡ የተለቀቅኩት። ሰልፍ መጥራት ሊያሳስር አይገባም ነበር። ይሄ አለቃውን አለማወቅ ነው። የሁሉም ፖለቲካ ፓርቲዎች አለቃ ማን ነው? ወደ ምክክሩ ስመጡ መሳሪያ ያስቀምጡ አንልም። መሳሪያና እስክሪፕቶ አንድ ጠረጴዛ ላይ አስቀምጦ ድርድር ማድረግ ምክክር ማድረግ አይቻልም። በጣም ትክክል ያልሆነ በጣም የተዛባ የፖለቲካ አመለካከት ነው። እናንተ መንግስት ብትሆኑ ቀዳሜ ቀን ጥሪ ያቀርባችሁ ጥሪ ያቀርባልችሁለት አካል እሁድ ቢተኩስባችሁ ሰኞ አትተኩሱ? አይ እሁድ እዛን ሁለት ነው የምንተኩሰው። እሁድ ሁለት ከሰላማዊ ትግል እንዲወጡ ሆን ተብሎ መንግስት ውስጥ የተቀመጠ ካድሬ እየሰራ እንደሆነ በሚገባ ያየንበት ነው። አንዳንዶቻችሁ ሰላማዊ መድረክ ሲታገኙ ሰላማዊ ነው የምትሆኑት፣ ከኋላ ደግሞ የታጠቁ ቡድኖችን ትደግፋላችሁ።